ፋኖ ፋኖ ረተው በሉት መንገድን በመምራት ይሁን ከጎኑ አብሮ በመግባት እኩል ከተማውን በመቆጣጠሩ የሚሰማን ደስታና ክብር እጅግ የደመቀ መሆኑን አሁንም በድጋሚ በኢህአዴግ ስም አበስራለሁ። ግንቦታን አስመልክቶ ወደ እናንተ እየደረሰ የሚገኘው የማለዳው ፋና ጽናችን ልዩ ዝግጅት እንደቀጠለ ነው የሚገኘው። ወደ ሌላ እንዲሁ ባሉን በተመለከተ ወደ አዘጋጅንላችሁ ጉዳይ ልውሰዳችሁ። በግንቦት ወር እንደሚታወቀው በሀገራችን በርካታ ታሪካዊ ሁነቶች አልፈዋል። በግንቦት 13 የቀድሞው የኢትዮጵያ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ወደ ዚምባብዌ ካቀኑ በኋላ የሀገራችን ሁኔታ ምን ሊመስል እንደሚችል የብዙዎች ጥያቄ ነበረ። ወቅቱ በተለይ የኢህአዴግ ጦር ወደ አዲስ አበባ እየገሰገሰ ስለነበር በሀገሪቱ ምን ይፈጠር ይሆን የሚሉ ሲጠይቁ የነበሩን በጣም በርካቶች ናቸው። በተለይ ደግሞ ከግንቦት 17 እስከ ግንቦት 19 የነበሩት ቀናት እጅግ አስጨናቂ ነበሩ። በሀገሪቱም በአጠቃላይ ውጥረት የነገሰበትም ወቅት ነበረ። ከ27 ዓመታት ወደ ኋላ ተመልሶ በወቅቱ የነበረው ሁኔታ ምን ይመስል ነበር ሲል ባልደረባችን እዝራ እጅጉ መለስ ብሎ ሊያስቃኝን ያዘጋጀልን ቅንብር አለ። እሱን ተከታትለነው ከኔ ጋር እንመለሳለን። ከ27 ዓመት ቀደም ብሎ የመንግስት ለውጥ ተከትሎ አዲስ አበባ በርካታ ክስተቶችን ማስተናገዱ አልቀረም። ከነዚህም አንዱ ኢሲኤ ፊት ለፊት ለ6 ዓመታት ተተክሎ ቆሞ የነበረው የሌኒን ሐውልት መፍረስ ጉዳይ ነበር። ይህ ሐውልት ደርግ 10ኛውን የአብዮት በዓል ሲያከብር በሶቪየት ባለሙያዎች ተሰርቶ የተበረከተ ነበር። ኮሎኔል መንግስቱ ስልጣናቸውን ከለቀቁ ከጥቂት ቀናት በኋላ እንዲፈርስ የተደረገው ይህ በመጠኑ የገዘፈ ሐውልት በዛ ስፍራ ላለፈ ሰው ከፍ ብሎ የሚታይ ሐውልት ነበር። ቆሞ ከነበረበት ስፍራ እንዲነቀል ሲታዘዝ የመዲናይቱ ነዋሪዎች ከስፍራው ተገኝተው ነበር። አብዛኛዎቹ በወጣትነት የእድሜ ክልል ላይ የሚገኙ ነበሩ። አቶ ካሳሁን ታደሰ በወቅቱ የ22 ዓመት ወጣት ነበረ። 1983 ዓመተ ምህረት ደሴ ላይ ነበርኩኝ። ያም በብሔራዊ ውትድርና አገልግሎት ሰርቪስ ውስጥ ነበርኩ የነበርኩትና እንግዲህ ያው ግንቦት 10 ላይ ያው ደሴ አካባቢ ላይ የነበረው ኃይል በተለይ የደርግ ኃይል ማለት ነው እዛ አካባቢ ላይ ሲመታ ወይም ሲበተን ያው እኛም በጊዜው ጢጣ የሚባል አካባቢ ላይ ነበር ነው ጢጣ ካምፕ ስፖርተኛ ነበርኩኝ። ስፖርተኞች ያው እንደማንኛውም ወታደር ሳይሆን አገልግሎት የሚሰጡት ያው የስፖርት ሙያው ነው ሲያገለግሉ የሚቆዩት። ግን በዛ ነው ያው እንደማንኛውም ወታደር የግድ መሳሪያ ታጥቀን እኛም ተራራ ላይ የነበርንበት ሁኔታ ነበር። ሽኩር አመዶት ሊክራሲ ፎቶ ሸሎም በሎንዶን ኦዲዮ ማይን። ይህ የዘመኑን የሶሻሊስት ስርዓት ያንጸባርቅ የነበረው ሐውልት ተነቅሎ ከተወሰደ በኋላ በአሁኑ ሰዓት በአንድ ጋራዥ ተጋድሞ የሚገኝ መሆኑን አውቀናል። ያ ሐውልት ሲፈርስ እዚህ የለውም ነበር። ነገር ግን ከወደቀ በኋላ ወደቀበት ቦታም ይጃይቸዋለሁ። ሐውልቱ ያው የወጣበት ወጪ ትልቅ ወጪ ነው። ህብረተሰቡ ልክ ሰውየውን ማግኝቶት ስርዓቱን ማግኝቶት የሚደበድብ አይነት ሁኔታ እንደነበረ ያው በተለያዩ ሚዲያዎች ላይም ተቀርጾ የነበሩትን ነገሮች እና ያየዋቸው ነገሮች አሉ። ሌላው በዛን ሰሞን ክስተት የነበረው የለንደኑ ታሪካዊ ኮንፈረንስ ጉዳይ ነው።
ግንቦት 19/1983 ዓመተ ምህረት የተጀመረው ይህ የማስማማት ሂደት በሚቀጥለው ቀን ሳይገባደድ ከተበተነ በኋላ የድርድሩ ተሳታፊዎች ታሪካዊ ፎቶግራፍ ተነስተው ነበር። በፎቶ ላይ የሚታዩት ሚስተር ሄርማን ኮን በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ሚኒስትር፣ አቶ መለስ ዜናዊ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ሊቀመንበር፣ አቶ ሌንጮ ለታ የኦሮሞ ነጻነት ግንባር ኦነግ ምክትል ዋና ጸሐፊ፣ እንደዚሁም አቶ ኢሳያስ አፈወርቂ የህዝባዊ ግንባር ሀርነት ኤርትራ ህግሀኤ ዋና ጸሐፊ ነበሩ። በርካታ የፖለቲካ ተንታኞች የለንደኑን ኮንፈረንስ ሳይጀምር ያለቀ ሲል ይጠሩታል። በእርግጥም ኮንፈረንሱ የግማሽ ቀን ዕድሜ ብቻ ነው የነበረው። በዚያን ጊዜ የተደረገው ነገር ዋናው አደራዳሪ ሚስተር ሄርማን ኮን የስብሰባውን ተወካዮች በተናጠል ማነጋገራቸው ብቻ ነው። በሚቀጥለው ቀን ግን ሚስተር ሄርማን ኮን ረፋዱ ላይ ጋዜጣዊ ጉባኤ በመጥራት ኮንፈረንሱ መሰረዙን አስታወቁ። ኢህአዴግ በአዲስ አበባ፣ ህዝባዊ ግንባር ሀርነት ኤርትራ ደግሞ በአስመራ የየራሳቸውን መንግስት እንደሚመሰርቱ ገለጹ። ለንደን አካባቢ የሚደረግ የነበረው ድርድር ውይይት ያው በአግባቡ ይካሄዳል የሚል እምነት ነበረን። በጊዜውም እየተደረገም ነበር። ነገር ግን የድርድሩ ውጤትም ሳናቀው ነው እንግዲህ እኛ ኢህአዴግ ወደ አዲስ አበባ ገባ የሚለውን ነገርም የሰማ ነው። ያ ሲሆንም ያው በቃ ሁኔታዎች ኢህአዴግ አዲስ አበባ እንደሚገባ ቀድመንም እናውቀዋለን። ሰራዊቱ በተለይ ሰሜን አካባቢ ላይ ያለው ሰራዊት የለም እንዳልነበረ መሆኗን ተማርኳል። እጅ ሰጥቷል በአብዛኛው። ከሌላም አካባቢ ላይ ያለው ያው ብዙ የተበተነበት ሁኔታም ስለነበር አገሪቱ የግድ አንድ ነገር ያስፈልጋት ነበረ በጊዜው። ወይ ያው ደርግም የተንሸራተተ ነው ያለው፣ ያሉበት ሁኔታዎች ጥሩ ያልሆነ ነገር ላይ ስለነበረ በጊዜው እኔ ኢህአዴግ አዲስ አበባ መግባቱ ተገቢና ትክክለኛ የነበረበት ሂደት ነበር የሚለው ነገር ነው የማየው። ምክንያቱም ቀድሞ ወደ ከተማዋ ባይዘልቅ ኢህአዴግ ያሉትን ነገሮች አጠናክሮ ቁጥጥርና እንቅስቃሴዎቹን ተግባራዊ ባያደርግ ኖሮ ሜይ ቢ ሊፈጠሩ ይችላሉ ብዬ የምላቸው ነገሮች ከተማ ውስጥ ትንሽ ዝብርቅርቅ ያሉ ነገሮች ነበሩ ሊሆኑ ይችላሉ ብዬ የምገምተው። ለኮንፈረንሱ መበተን ምክንያት የሆኑት በመጨረሻው ሰዓት የኢድሪ ፕሬዚዳንት በመሆን የተሰየሙት ሌተናል ጄኔራል ተስፋዬ ገብረ ኪዳን ናቸው። እሳቸውም ለሚመሩት መንግስት ባለስልጣናት ሳያሳውቁ ሰኞ ግንቦት 19/1983 ረፋዱ ላይ ለአሜሪካ ኤምባሲ የጦር ሰራዊቱ ከእኔ ቁጥጥር ውጭ ሆኗል፣ በአንዳንድ አካባቢዎችም ዘረፋ ተጀምሯል የሚል መረጃ ሰጡ። ራሳቸውም የጣሊያ ኤምባሲ ገብተው ጥገኝነት ጠየቁ። በወቅቱ ወደ ኤምባሲ አብሯቸው የገቡት ባለስልጣናት አቶ ኃይሉ ይመኑ ምክትል ጠቅላይ ሚኒስትር፣ ሻምበል ብርሃኑ ባይ የቀድሞ የውጭ ጉዳይ ሚኒስትር፣ እንደዚሁም ሌተናል ጄኔራል ሀዲስ ተድላ የኢሂድሪ የጦር ኃይሎች ጠቅላይ ታማዦር ሹም ነበሩ። የአሜሪካ ኤምባሲም ከጄኔራል ተስፋዬ የሰማው መረጃ ለንደን ለሚገኙት ሚስተር ሄርማን ኮን አስተላለፈ። በዚህም መሰረት ሚስተር ኮን ምሽት ላይ በኮንፈረንሱ አካሄድ ለውጥ መደረጉን አስታወቁ። አዲስ አበባ እንደ ሞቃዲሾና እንደ ሞኖሮቪያ እንዳትሆን የኢህአዴግ ጦር ወደ ከተማዋ መግባት እንዳለበትም ተናገሩ። የኢህአዴግ ሊቀመንበር የነበሩት አቶ መለስ ዜናዊ ጦራቸው አዲስ አበባ እንዲቆጣጠር ትዕዛዝ ሰጡ። በመሆኑም የኢህአዴግ ጦር ከሌሊቱ 8 ሰዓት ጀምሮ ወደ አዲስ አበባ መግባት ጀመረ። ያንን ኦፕሬሽን የመሩት አዝማቾች ጀነራል ጻድቃን ገብረትንሳኤ፣ ጀነራል ሀየሎም አርአያ፣ ጀነራል አበበ ተክለ ሃይማኖትና ጀነራል ሳሙራ የኑስ ነበሩ። ግንቦት 20 1983 ከጠዋቱ 1 ሰዓት አንድ የኢህአዴግ ታጋይ ከኢትዮጵያ ድምፅ ብሔራዊ አገልግሎት እንዲህ ሲል ተሰማ። የዘመናት የህዝባችን ብሶት የወለደው ጀግናዊ የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ለሰፊው ህዝብ ጥቅም ተቆጣጥሮታል። ግንቦት 20 1983 ዓመተ ምህረት
ቆይታችሁን ከማለዳው ፋና ጻና ጋር ስላደረጋችሁ ከልብ እናመሰግናለን። የተወደዳችሁ ተመልካቾቻችን፣ ቀደም ሲል ሳነሳላችሁ አልፍ ይያልኩ ሳነሳላችሁ እንደነበረው የጠቅላይ ሚኒስትር ዶክተር አብይ ይሄንን በዓል የግንቦታ 27ኛውን የግንቦታ ድል በዓልን እንዴት እናክብር የሚለውን ጉዳይ በተመለከተ ያቀረቧቸውን ሐሳቦች እንዲሁ ያነሳውላችሁ ነበር። እስቲ አሁን ጥቂቶቹን ላቀብላችሁ። የሀገራችን ህዝብ የማንበብ የመመርመርና ከሚታየው ሁነት ጀርባ የሚኖረውን እውነት የማጥናት የዘመናት ልምድ ያለው ህዝብ ነው። አሁን የሚታዩትና ማህበረሰባችን ውስጥ የሚስተዋሉት አዝማሚያዎች ግን ከትላንት ታሪካችንና ከአያት ቅድመ አያቶቻችን የአንባቢ ጠያቂነት አሻራችን ጋር የሚሰምር ባለመሆኑ አንባቢ ትውልድን ለመፍጠር ሁሉም ዜጋ እንደየዝንባሌና መሻቱ የማንበብን ክቡር ተግባር የህይወቱ አካል አድርጎ ሊይዘው ይገባል። በሌላ በኩል የማወቅ መሰልጠን የማደግ መዘመናችን ልካችን የሚታየው ወይንም የሚገለጠው ለአካባቢያችን በምንሰጠው ትኩረት ነው። እንክብካቤና ንጽህና ልካችን ነው። ቤታችን ምን ቢያምርና ቢጸዳም አካባቢያችን እስካልጸዳ ድረስ የቤት ግቢያችን ውበትና ጽዳት የሚሰጠን ዋጋ የዜሮ ብዜት ነው የሚሆነው። በመሆኑም የበዓል አከባበራችን አንዱ መልክ ከአካባቢ ጽዳት ጋር ቢሰናሰል ጠቀሜታው የበዛ ነው። የጠቅላይ ሚኒስትሩ የተወሰኑ መልእክቶች ይህንን ይመስሉ ነበር። የመጨረሻው መልእክት እንግዲህ ወደ መጨረሻ ላይ እኔ ማደርሳችኋለሁ። ከዛ በፊት ግን እለታችሁን ቀኑን ከአየር ሁኔታው ጋር አጣጥማችሁ እንድትውሉ እንዲሁም ደግሞ ይጠቅሟቸዋል ያልናቸውን መረጃዎች ወደ እናንተ ማቀበላችንን እንቀጥላለን። የእለቱ የአየር ሁኔታ ትንበያ ምን ይመስላል የሚለውን መረጃ አደርሳችኋለሁ። ከዛ ባለፈ ደግሞ የኢትዮጵያ አየር መንገድ የእለቱ የበረራ መዳረሻና ሰዓቱንም ጭምር በሚመለከት የተዘጋጁትን ቅንብሮች ተከታትለን ከኔ ጋር እንመለሳለን።